Israel makes its own decisions. That's the message from Benjamin Netanyahu. We will make our own decisions. We will respond. የእስራኤል ኢራን እንካሰላንቲ አንድ ቀጠለ ነው። እስራኤል አሁን ተራው የኔ ነው ያለች ትገኛለች። እስራኤል ባጋሮቿ በኩል ተያርፈሽ ተቀመጪ ያለፈው አልፏል። ኢራን እንደሰነዘረችው መጠነ ሰፊ ጥቃት ቢሆን ኖሮ ስንት ጉዳት በደረሰ ነበር። ሆኖም ሁሉም ነገር ባጋሮችሽ ርብርብ ጭምር ተቀልብሷል ብትባልም ለዚህ ምክር ጆሮ መስጠት አልፈለገችም። እናም እስራኤል በኢራን ላይ የመልሶ ማጥቃት ወታደራዊ እርምጃ ካልወሰድሁ እያለች ትገኛለች። የጥቃቷ ኢላማ ደግሞ የኢራን የኒውክሌር ማብሊያዎች መሆናቸው እየተነገረ ነው። ኢራን በአንጻሩ እስራኤል ሆይ ተያርፈሽ ተቀመጪ ብላለች። በእስራኤል በኩል እየተካሄዱ ያሉ ዝግጅቶች በስፋት መቀጠላቸው ተዘግቧል። እስራኤል ኢራን ከዚህ በኋላ መሰል አይነት ጥቃት በድጋሚ እንዳትፈጽም አስተማሪ የሆነ ወታደራዊ ቅጣት ይገባታል ብላለች። ምዕራባውያን በአንጻሩ እስራኤልን ብትረጋጊ በጅሻል የሚል መልእክት ደጋግመው እያስተላለፉላት ነው። ኢራን ላሳየችው ድፍረት ተገቢውን ቅጣት ማግኘት አለባት እያሉ የሚገኙት የእስራኤል ባለሥልጣናት የራሳቸውን ወታደራዊ ዝግጅት እያደረጉ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ የሀገሪቱ ጦር ኃይሎች ጠቅላይ ታማዦር ሹም ሌትናል ጄኔራል ሄርዚ ሃልቬ የእስራኤል ጥቃት ምላሽ ያሻዋል ብለዋል። እስራኤል ኢራን ላይ መቼና በምን መልኩ የአጸፋ ጥቃት ለመክፈት አስባለች በሚለው ጉዳይ ዙሪያ ግን ባለሥልጣናቱ ጊዜውና በምን መልኩ ወታደራዊ ምላሹን ለመስጠት እንደታሰበ ቀሪውን ስራ ለእኛ ተውት ብለዋል። ይህንን የእስራኤልን ያዙኝ ልቀቁኝ አሜሪካ አልወደደችውም። እናም እስራኤል ከአሜሪካ ሀሳብ አትወጣም፣ ትናገረው እንጂ ደፍራ አትፈጽመውም የሚል አስተያየት እየተሰጠ ነው። እስራኤላውያን ግን ለኢራን ጥቃት አስተማሪ ምላሽ ካልሰጠን በስተቀር እንቅልፍ አይወስደንም ብለዋል። እናም ይህንን የእስራኤልን የተደጋገመ ወታደራዊ ፉከራ የተመለከቱ ሰዎች ኢራን ያልታሰበ ጥቃት ሊደርስባት ይችላል የሚል ግምታቸውን እያሰፈሩ ነው። እስራኤል አሁን አነጣጥራ ማምከን የፈለገችው የኢራንን የኒውክሌር ማብሊያ ማዕከላት ነው። ኢራን የኒውክሌር ጦር መሳሪያ ከታጠቀች አበቃልኝ እያለች ያለችው እስራኤል ይህንን አጋጣሚ ሳልጠቀምበት እንዲሁ ሊያልፈኝ አይገባም ብላለች። እናም አሁን ጨዋታው ያለው ለጥቃቱ አጸፋዊ ምላሽ መስጠቱ ላይ ሳይሆን የኢራንን ኒውክሌር ጣቢያዎች አድኖ ማውደሙ ላይ ነው። እስራኤል የኢራንን የኒውክሌር ፕሮግራም ከጥቅም ውጭ ለማድረግ ኢራናውያን ሳይንቲስቶችን ከመግደል ከማደን ጀምሮ የኮምፒውተር ቫይረሶችን በመፈብረክ ኢራን ላይ የሳይበር ጥቃቶችን እስከ መፈጸም ደርሳለች። ይህ ሁሉ መጠነ ሰፊ ጥቃት ግን ኢራንን ከመንገድ አላስቀራትም። እስራኤል ከዚሁ የኢራን የኒውክሌር ፕሮግራም ጋር በተያያዘ በዲፕሎማሲ በኩል ሀገሪቱ ላይ ማዕቀብ በማስጣል ከአሜሪካ ጋር በጋራ በመተባበር ከዚህ ቀደም እጅግ አደገኛ ነው የተባለለትን አውዳሚ የኮምፒውተር ቫይረስ በመልቀቅ ከባድ ጉዳት ለማድረስ ጥረት አድርጋለች። በኢራን በኩል ይህ ክስ ተደጋግሞ ቀርቦባታል። ይህም የኒውክሌር ማብሊያ ጣቢያውን ኢላማ እንዳደረገ የተነገረለት ቫይረስ ስቷኔት በመባል የሚታወቅ አደገኛ አዋኪ የኮምፒውተር ቫይረስ መሆኑ ይታወቃል። ኢራን መሰል ስጋቶች እንዳሉ ስታረጋግጥ የቅድሚያ ምርጫ የምታደርገው ጣቢያዎቹን ለተወሰነ ጊዜ መዝጋት ነው። አሁን ግን እስራኤል እንኳን እድሉ ተከፈተልኝ እንጂ ቫይረስ እያልኩ ከመዳክር ለምን ወታደራዊ እርምጃ ልጠቀምም ያለች መስላለች። ኢራን በበኩሏ አንዳች አይነት ወታደራዊ ትንኮሳ ቢፈጸምብኝ ልወስድ የምችለው የበቀል እርምጃ በብዙ እጥፍ የተባዛ ነው ስትል አስጠንቅቃለች። ኢራን በእርግጥም የእስራኤል ዳርዳርታ የኒውክሌር የምርምር ማዕከላትን ኢላማ እንዳደረገ ዘግይቶም ቢሆን ገብቷታል የሚሉ ተንታኞች አሉ። እናም የናስታከው የሚወጡ መረጃዎች እንደሚያሳዩት ኢራን በአሁኑ ሰዓት በመጠነ ሰፊ ተጠንቀቅ ላይ ትገኛለች። ጥቃት ቢሰነዘር ሊሰነዘር የሚችለው በአየር ኃይል ነው ወይንስ በሚሳኤል አሊያስ ደግሞ በሁለቱም መሰል ጥቃቶች ቢሰነዘሩ ኢራን እነዚህን ጥቃቶች በጦር መሳሪያ ቴክኖሎጂ የመመከት ብቃቷ ምን ያህል ነው የሚለው ጉዳይ እያነጋገረ ነው። አሜሪካና አጋሮቿ በአንጻሩ አሁን ባለው ሁናቴ ለኢራን ወታደራዊ ምላሽን ከመስጠት ይልቅ ሀገሪቱ እስከዛሬም ከተጣሉባት ማዕቀቦች በተጨማሪ ሌሎች ማዕቀቦችን ጭምር በመጣል በተለይ በወታደራዊ አቅሟ የበለጠ እንድትዳከም ማድረጉ ላይ እየሰሩ ይገኛሉ። ከዚህ ውጪም በእርግጥ እስራኤል በአጋሮቿ አሜሪካና ምዕራባውያን በኩል ተይ ተረጋጊ ብትባልም እስራኤል ጥቃት ሰንዝራ አጸፋ ቢሰጥ ብቻውን የመመከት አቅሟስ ምን ያህል ነው የሚለው ጉዳይ እንደዚሁ ወታደራዊ ተንታኞች ብዙ ሀሳብ እየሰጡበት ነው። አሜሪካ ሰሞኑን ከፕሬዚደንት ጆ ባይደን ጀምሮ በተዋረድ ባለስልጣናት በኩል በሰጠቻቸው መግለጫዎች ከዚህ በኋላ እስራኤል በኢራን ላይ ወታደራዊ እርምጃ ለመውሰድ ብትነሳ ራሷ በግሏ የምትወጣው እንጂ አሜሪካ ተደርባ ተሳትፎ እንደማታደርግ፣ ጥቃቱን እንደማትከላከልላት ልታውቅ ይገባል ብለዋል። ይህ ጉዳይ ምን ያህል ተአማኒነት አለው ወይንስ ሆነ ተብሎ ኢራንን ለማዘናጋት ነው የሚለውን ጉዳይ አብሮ እየተነሳ ነው። አሜሪካ በአሁኑ ሰዓት ዋነኛ የትኩረት አቅጣጫ አድርጋ እየሰራችበት ያለው ነጥብ ኢራን ላይ ወገብ የሚያጎብጥ ማዕቀብ መጣል ነው። በዚህ ዙሪያ ከሰሞኑ እንቅስቃሴዎችን ማድረግ ጀምረዋል። የአውሮፓ ህብረትም የአሜሪካ ሀሳብ ተባባሪ መሆኑን አሳይቷል። በዚህ አሜሪካና የአውሮፓ ህብረት በኢራን ላይ
አዲስ ማዕቀብ ለመጣል እየተሰናዱ ነው። የው ዝርዝር ጉዳይ ገና ያልታወቀው የሁለቱ አካላት ማዕቀብ ተህራን እስራኤል ላይ የፈጸመችውን ጥቃት ተከትሎ የሚጣል መሆኑ ተነግሯል። የአሜሪካ ግምጃ ቤት ኃላፊ ጃኔት ያለን አሜሪካ በመጪዎቹ ቀናት በተህራን ላይ አዲስና ተጨማሪ ማዕቀብ ትጥላለች ብለዋል። ኃላፊዋ ኢራን ለሽብር የምታደርገውን ድጋፍ ማቋረጥ የሚያስችሉ ሁሉም አማራጮች እጃችን ላይ አሉ ሲሉ ተናግረዋል። በአሁኑ ሰዓት አሜሪካና አጋሮቿ ኢራንን ለማዳከም ትኩረታቸውን ከጣሉባቸው የኢራን የገቢ ምንጮች መካከል አንዱ ሁኔታ ይኸው የነዳጁ ዘርፍ ነው። የኢራን ነዳጅ ከዚህ ቀደምም የተለያዩ ማዕቀቦች ኢላማ ነበረም። የአሜሪካ ግምጃ ቤት ኃላፊ ጃኔት ያለን ከዚሁ አዲስ ይጣላል በተባለው የምዕራባውያን ማዕቀብ ዙሪያ የኢራን የድፍድፍ ነዳጅ ሽያጭ ሊታይ የሚገባው መሆኑን ጠቅሰው አሁንም ኢራንን ድፍድፍ ነዳጅ እያቀረበች በመሆኑ በዚህ ላይ ሊሰራ የሚገባው ስራ ይኖራል ብለዋል። ሁልጊዜም የአሜሪካ እርምጃዎች ተባባሪ ሆነው የአውሮፓ ህብረትም የራሱ ማዕቀብ ኢራን ላይ ለመጣል ጉዳዩን ጠበቅ አድርጎ በመያዝ እያሰበበት መሆኑ ተነግሯል። የአውሮፓ ህብረት የውጭ ጉዳዮችና የደህንነት ክፍል ኃላፊው ጆሴፍ ቦሬል ለጋዜጠኞች በሰጡት መግለጫ ህብረቱ በኢራን ላይ ማዕቀብ እንዲጣል የሚጠይቀው የአባል ሀገራቱ ፍላጎት እየጨመረ ነው ብለዋል። የአውሮፓ ህብረት በዚህ ዙሪያ መቼ ለመምከር እንዳሰበ ግልጽ አይደለም። እስራኤል በኢራን ላይ ልትወስድ ካሰበችው ወታደራዊ እርምጃ በተጨማሪ የማዕቀቡ ጉዳይ በደንብ እንዲገፋ ትፈልጋለች። እስራኤል በምዕራባውያን በኩል ኢራን ላይ ተጨማሪ ከነዳጅ ጋር የተያዘ ማዕቀብ ለመጣል መታሰቡ ኢራን በልዩ ሁናቴ የምትመካበት የሀገሪቱ ሪፐብሊካን ዘብን በአሸባሪነት ተፈርጆ የማዕቀብ ሰለባ ጭምር እንዲሆንላት ለሀያላኑ ጥያቄ እያቀረበች ነው። ቴላቪቭ ሀገራት በኢራን ላይ ከዚህ ቀደም ከጣሉት በተጨማሪነት አዳዲስና ሰፋ ያሉ ማዕቀቦች እንዲጣሉ እየወተወተች ነው። ይህ በዚህ እንዳለ እስራኤል በኢራን ላይ ልትወስድ ያሰበችው ወታደራዊ እርምጃ እንደተጠበቀ ሆኖ የማዕቀቡ ጉዳይ ግን ተጨማሪ አቅም ሊፈጥር እንደሚችል እየተናገረች ነው። ሁለቱም አካላት የየራሳቸውን አቋም ይዘው በየፊናቸው እየሰሩበት ነው። ኢራን በአሜሪካ ምራሹ የምዕራቡ ዓለም ሊጣልባት ስለታሰበው ማዕቀብ እስካሁን ባለው ሁናቴ ምንም ያለችው ነገር የለም። ይሁንና እስራኤል እያሰማች ያለውን ወታደራዊ ዛቻ አስመልክቶ ግን እርሷን በበኩሏ የዛቻ ምላሽ እየሰጠች ትገኛለች። ተዘጋጅቻለሁ ብላለች። ባለፈው ቅዳሜ ምሽት ኢራን በእስራኤል ላይ ሚሳኤሎችንና ድሮኖችን አከታትላ ወደ እስራኤል ብትተኩስም እስራኤልና አጋሮቿ ባደረጉት እርብርብ 99 በመቶ የሚያህሉት ኢላማቸውን ሳይመቱ መምከናቸውን፣ የእስራኤል የአየር ክልል ሳይጥሱ በተለያዩ ቦታዎች ተመትተው መውደቃቸው ተዘግቧል። እስራኤል ጥቃት የደረሰብኝ በአንድ በመቶ ብቻ ነው ስትል ተናግራለች። እርሱም ቢሆን እዚህ ግባ የሚባል ጉዳት አላደረሰብኝም ብላለች። ኢራን በወገኗ እስራኤልን አትመኑ፣ የተካሄደው የአየር ጥቃት ውጤታማ ነበር ስትል ተናግራለች። ቴህራን ታይምስ ባሰራጨው ዘገባ ከሀገሪቱ ከፍተኛ የጦር አመራሮች ውስጥ አንዱ የሆኑት ታዋቂው ኢራናዊው የጦር መሪ አብላሃሪም ሞሴቬኒ ለጋዜጠኞች በሰጡት ቃል የቅዳሜው የኢራን ጥቃት እንደ ሙከራ ሊታይ የሚችለው ገና ምን ታይቶ ሞክሩንና ምን እንደሆነ እናሳያችኋለን፣ ያን ጊዜ ክንዳችንን ትቀምሳላችሁ ብለዋል። ጉዳዩን ከሁለት ወገን አመሳክረው አስተያየት የሰጡ የቀጠናው የፖለቲካ ጸሐፍት ግን የኢራን ጥቃት የሀገሪቱ ወታደራዊ አቅም በሚገባ መገምገም እንደሚገባው የሚያሳይ ነው ብለዋል። የኢራን የጦር መሳሪያ ቴክኖሎጂ በእስራኤልና አጋሮቿ ብልጫ ተወስዶበታል ሲሉም ቃል በቃል ተናግረዋል። ሀገሪቱ በምዕራባውያን በኩል ያለፉትን ዓመታት የተጣሉባት በርካታ ዙር ማዕቀቦች በጦር መሳሪያው ዘርፍ እጇን አፍታታ ተገቢውን ምርምር እንዳታደርግ አዳክሟታል ሲሉ ጽፈዋል። እናም ያለፈውን ጥቃትና የተካሄደውን የተሳካ ጥቃቱን የማክሸፍ ሂደት ተከትሎ ኢራን በቀጣይ ብዙ መስራት እንዳለባት አመላካች ነው ሲሉ ተናግረዋል። በዚህም ኢራን ራሷን ልትገመግምበት የሚገባ ጥቃት ነው እየተባለ ይገኛል። አሜሪካና አጋሮቿ ደግሞ ይህች ባቄላ ካደረች በሚለው ብሂል መሰረት ኢራን አንዳች ወደፊት እንዳትራመድ በኢኮኖሚው ዘርፍ የበለጠ የማዕቀብ አርጩሜ ሊያሳርፉባት እየተመካከሩ ነው። አሜሪካ በአሁኑ ሰዓት የነዳጅ ማዕቀቡን የበለጠ ጠበቅ ከማድረግ ውጭ ቀጣይ ስለታሰበው ማዕቀብ በዝርዝር ያለችው ነገር የለም። እንዲያም ሆኖ በቀጣይ በሚኖረው የማዕቀብ ማጥበቅ ሂደት የኢራን ሕዝብ ከባድ ዋጋ ለመክፈል የሚገደድ እንደሆነ ዘገባዎች ያሳያሉ። ኢራን ምንም እንኳን ከዚህ ቀደም ከነዳጅ ምርቶቿ ጋር በተያዘ ማዕቀብ የተጣለባት ቢሆንም ዛሬም ድረስ የሀገሪቱ ዋነኛ የገቢ ምንጭ የነዳጅ ሀብቷ ነው። በዚህ ኢራን ምስጋና ለወዳጅ ቻይና ሳትል አትቀርም። የኢራን 90 በመቶና ከዛ የማያንሰው ድፍድፍ ነዳጅ በቀጥታ የሚሸጠው ወደ ቻይና መሆኑ ይታወቃል። ይህም ኢራን ከተለያየ ወገን መጠነ ሰፊ ማዕቀብ ቢጣልባትም ኢራን አብዝታ የድፍድፍ ነዳጅ ገበያዋን የምታሟላላት በመሆኗ ያን ያህል ሳትቸገር እንድትቆይ አግዛታለች። እንደ ቻይና የበዛ ይሁን እንጂ ሌላኛው የኢራን ድፍድፍ ነዳጅ መዳረሻ ሶሪያ ናት። እነዚህንና ሌሎች ወዳጅ የሆኑኝ ሀገራት እስካሉ ድረስ የትኛውንም አይነት ማዕቀብ ብትጥሉብኝ የነዳጅ ዘይቴን በገፍ ከመቸብቸብ የሚያግደኝ የለም። እነ ቻይናን ብቻ በሰላምና በጤና ያኖርልኝ፣ እነ ቻይና እስካሉልኝ ድረስ ክፉ አያገኘኝም ነው የምትለው ኢራን።